ይመስገን የተነሳንበት ሐሳብ አሁንም ሁሌም እንድንረሳው ስለማንፈልግ ከጳውሎስ ሐሳብ ነው የተነሳነውና ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 15 ጀምሮ ነበር የተነጋገርነው እንደዚህ ይላል እስከ ቁጥር 19 ድረስ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መዋደድ ሰምቼ ስለእናንተ ያመሰገንኩ ስጸልይ እናንተን ማሳሰብን አልተውም የክብር አባቴ ጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይህም የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለውን የርስት ክብረ ባለ ጠግነት ምን እንዲሆን ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል ኢየሱስ ጌታ ነው እንግዲህ ይሄንን ባለፉት ሳምንታቶች እንደተነጋገረን ጳውሎስ አንድ ነገር ገብቶታል በቅዱሳን ዘንድ ወይም አብረው በነበሩት ወገኖች መካከል ስለነበረ እርስ በርስ ፌሎሺፕ መዋደድ ፍቅር ይሄ ደግሞ የመንፈስን አንድነትም የሚያመለክት ነውና ይሄንን ስለሰማው ስለናንተ እግዚአብሔርን አመሰግናለሁ ይላል ኢየሱስ ጌታ ነው ስለዚህ ስለናንተ ያመሰግኑስኩኝ ስጸልይ ስለናንተ ደግሞ ማሳሰብን አልረሳም ማሳሰብን አልተውም ብሎ ይሄ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ ይላል ኢየሱስ ጌታ ነው እስኪ አንድ ሰው እርሱን አውቅ ዘንድ ይበል እስኪ ዛሬ ይበል እስኪ አይኔ ይከፈታል በሉ አያችሁ እርሱን በማወቅ ነው ያለው የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ አንድ ሰው የጥበብ መንፈስና የሬቬሌሽን ወይም የመገለጥ ኃይል በህይወቱ ላይ የሚመጣው በመጀመሪያ ደረጃ ፐርሰኑን ሲያውቀው ብቻ ነው ኢየሱስ ጌታ ነው ፐርሰኑን እስካላወቅነው ድረስ ሬቬሌሽን በህይወታችን ላይ አይመጣም ወይም ደግሞ ይሄ የጥበብና የመገለጥ መንፈስ የሚባለው አቅም በእኛ ላይ አይመጣም ስለዚህ እርሱን ማወቅ ያስፈልጋል ለዚህ ነው ጳውሎስ ያመንኩትን እርሱን ምን እለዋለሁ አለ አውቀዋለሁ አለ ያመለክነውን ጌታ የዘመርንለትን ማወቅ አለብን ኢየሱስ ጌታ ነው እስኪ የምጸልየው በሉ እስኪ የማውቀው አምላክ ስላለኝ ነው በሉ የተገለጠልኝ ኢየሱስ ስላለ ነው በሉ እስኪ ወገኖቼ የምናውቀውን ነው መከተልና ማምለክ ያለብን የማናውቀውን ግን ልናውቀው አንችልም የማናውቀውን ልናመልከው አንችልም ስለዚህ ጳውሎስ ስለማወቅ ሲያወራ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ ብሎ ቁጥር 19 ላይ አሁን እየተነጋገረን ያለነውን ሐሳብ 3 ኪ ፖይንቶችን ተናገረን አለን የልቦናችሁ አይኖች ሲበሩ ይህም የመጥራቱ ተስፋ ምን እንደሆነ ታውቃላችሁ አለ ቀጥሎ በላይ በቅዱሳን ዘንድ ያለን የርስት ክብር እንዳለ ተናገረን ሶስተኛው ምን አለ ከሁሉ የሚበልጥ የኃይል ታላቅነት አለ ይሄ ከሁሉ የሚበልጠው የኃይል ታላቅነት ምንድነው ብለን ተነጋግረናል ሪዘረክሽን ፓወር ወይም የመጨረሻው የእግዚአብሔር የትንሳኤ ኃይል ነው ብለናል ኢየሱስ ይባረክ እስኪ አንድ ሰው አሜን ይበል ሃሌሉያ ስለዚህ ዛሬ አይኖቻችን መከፈት አለባቸው ስለ አይን መከፈት ስናወራ ጨለማ ነው አይንን የሚያሳውር ጨለማ ነው የሰዎችን እይታ ወይም ይሄ ኢንሳይት የሚያጠፋ የሚያበላሽ አንዳንድ ጊዜ የኛ እይታ እግዚአብሔር እንደሚያ የማይሆንበት ምክንያት ምንድነው ሲባል የዚህ ዓለም የጨለማው ጉልበት አይኖቻችንን ስለሚያሳውረው ብቻ ነው ወገኖቼ ስለ አይን ኢየሱስ ሲያስተምር በጣም ወሳኝ እንደሆነ ነው መጽሐፍ ቅዱስ የሚነግረን አይን የሰውነት መብራት ናት ነው ብሎ የተናገረው አይን ማለት የሰውነት ሁሉ ምንድናት መብራት ነው ሰው አይኑ ከታመመ ሙሉ ሰውነቱ ታማሚ ይሆናል አይን ነው ዋናው ነገር ወገኖቼ ምንም አይነት ነገራችሁን ጠላት አታክል ያደርገው ይችላል ግን የመጨረሻ እናንተን ለመግዛት ወደማታውቁት ህይወት እናንተን ለማምጣት ከፈለገ አይናችሁን ለመያዝ ነው የሚፈልገው አይናችሁን ካሳመመ አለቀ በጨለማው ባሪያዎች ነው የሚያደርገን ኢየሱስ ጌታ ነው ስለዚህ ወገኖቼ ዛሬ የልቦና አይኖቻችን መብራት መቻል አለበት የውስጥ አይኖቻችን መከፈት መቻል አለበት ኢየሱስ ጌታ ነው ኦኬ አሁን ወደ ዛሬው ሐሳብ ልምጣ ሰዓቴን ለመጠቀም ያህል ማለት ነው ስለዚህ ስለውስጥ የአይን መከፈትና መብራት ስንነጋገር አይን ካልበራ ሰዎች ዓለማቸውን መለየት አይችሉም የትኛው የነርሱ ትክክለኛ ዓለም እንደሆነ የትኛው የነርሱ ዓለም ጤነኛ እንደሆነ የእግዚአብሔር ዓለምንና የሰይጣንን ዓለም መለየት ያቀታቸዋል ስለዚህ አይናችን ሲበራ ብቻ ዓለማችንን እናውቃለን ዓለማችንን ማወቅ ብቻ አይደለም ዓለማችንን ስለምናውቅ ጤነኛ የሆነውን ነገር መቀዳት እንጀምራለን ኢየሱስ ጌታ ነው
አንዳንድ ጊዜ አይናችን ሳይበራ ከጨለማ ወይም ከማይፈልገው የህይወት ስርዓት እንቀዳና ህይወታችን የተበላሸ ይሆናል። ስለዚህ ዛሬ ጤነኛውንና የናንተን ዓለም ጠንቅቃችሁ ታውቁ ዘንድ እግዚአብሔር የልቦና አይኖቻችሁን ያበራል። የውስጥ አይናችሁ ከተከፈተ ከእግዚአብሔር ተማራላችሁ። የውስጥ አይናችሁ ግን ካላየ የልቦና አይኖቻችሁ ካልበሩ ግን ከዚህ ዓለም ተማራላችሁ። ሰው ከጨለማ ይማራል ታውቃላችሁ። ሰው ከዚህ ዓለም ሰው ከሰው ይማራል። እኔ ነግራችኋለሁ ጌታ ያለው ከእኔ ተማሩ ነው ያለው። ከእርሱ ከተማርን አይናችን ይከፈታል። ሃሌሉያ። ስለዚህ ከእርሱ ለመማር የሚያስፈልገን አይናችን መከፈት መቻል አለበት ሲባል አይናችን ሲከፈት ዓለማችንን እናውቃለን። ለዚህ ነው ብዙ ጊዜ በተለይ አሁን በዚህ ዘመን ያለ አንድ ችግር ብዬ የማስበው ነገር አለ። ይህንን ስናገር በጣም ተጠንቀቃችሁ እንድትሰሙኝ ይፈልጋለሁ። እኔ የግሬሱን ወይም ደግሞ የጸጋውን ኦፊስ መቃወሚያ አይደለም። ግን አሁን በዚህ ዘመን ብዙ ክርስቲያኖች ለቤተ ክርስቲያን ጋሬጣ የሚሆን አካሄድና አስተሳሰብ ላይ እየመጡ ይመስለኛል። ምንድን ነው ሲባል ለምሳሌ ይሄ ፕሮፌቲካል በግሬስ ላይ ስንመለከት ሰዎች ዓለማቸውን ለይተው ስለማያውቁ ሁልጊዜ የሚናገሩት ቃል ለሕዝቡ ከእግዚአብሔር ይመስላቸዋል። ደግሞም ሕዝቡ የሚነገረው ቃል ሁሉ ከእግዚአብሔር ስለሚመስለው የሚቀጥለውን የእግዚአብሔርን ቃል በዛ በእግዚአብሔር ቃል መርምሮ ማወቅ ስለሚያስቸግረው ሕይወቱ በጣም ይጎዳል። ብዙ ሰዎችን ስታዋቸው እኔ እናንተን እያልኩ አይደለም፣ ብዙ ሰዎች ከእግዚአብሔር የተስፋ ቃልና ከእውነተኛው ንጹህ ከሆነው የእግዚአብሔር ቃል ውሃ ርቀው ዛሬ ሕይወታቸውን በትንቢት ይመራሉ። ወገኖቼ ከእግዚአብሔር ቃል ከእግዚአብሔር ጸጋ ርቃችሁ ነብይ ከሌ ስለጸለየላችሁና እጁን ጭኖ ስለነገራችሁ ሕይወት በቃ ማለት አይደለም። ወይም ደግሞ ብዙ ትንቢቶች በሕይወታችሁ ላይ ተነግረው ትንቢቱ ስላልተፈጸመ ነብይ የሚባል ነገር አልቀበልም አይባልም። ችግሩ ያለው አንድና አንድ ነው፣ እኛ ጋ ነው። የልባችን አይኖች ሲከፈቱ አንደኛ ትንቢታችንን ለማስፈጸም የሚያስፈልገን ነገር ምን እንደሆነ ጠንቅቀን እናውቃለን። ከዚህ በፊት ነግሬያችሁ እንደሆነ አስታውሳለሁ፣ እግዚአብሔር በቃ በሚገርም የዝማሬ ቅባት በሚገርም ወይም ደግሞ የፓስተሪያል ግሬስ አስነሳለሁ ባንተ እንደዚህ ያረጋለሁ ምናምን ብሎ ከሆነ አንተ ያርሰናልን ኳስ ዝም ብለህ የምትመለከት ከሆነ ዴስቲኒህን አላወቀውም። ምናልባት ያንተ ዴስቲኒ መንፈሳዊ ነገር ሆኖ ፍጥረታዊ ነገር ላይ ነው ትኩረትህና ትኩረትህ ይዞ የሚሄደው ሌላ የዚህ ዓለም ሲስተምና የመጨረሻው ህይወት ላይ ነው የሚያደርስህ። ወገኖቼ ብዙ ጊዜ የተነገራችሁ ትንቢት እግዚአብሔር ሳይፈጽመው ወይም ደግሞ ተሳስቶ ሳይሆን ለትንቢቱ የሚያስፈልገውን አቁማዳ ስላልተፈጠረላችሁ ነው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ስለዚህ የሚነገሩ ትንቢቶች ምን እንደሆነ ለይታችሁ ለማወቅ ያስፈልጋችኋል። የልባችሁ አይኖች መከፈት አለበት። ዓለማችሁን ለይታችሁ ለማወቅ የልባችሁ አይኖች መከፈት መቻል አለባቸው። ትንቢትን ሲናገር ትንቢትን መርምሩ ነው የሚለው፣ ግን እንድንንቀው አይፈቀድም። መርምሩ ይላል። ለመመርመር በመጀመሪያ ደረጃ የምንመረምርበት ቃል ያስፈልገናል። ስለዚህ ብዙ ሰዎች በዚህ ዘመን ከእግዚአብሔር ቃል ርቀዋል፣ ከጸሎት ርቀዋል፣ ከጸጋው ዙፋን ስር ርቀዋል፣ ግን ሕይወታቸውን በትንቢት እየመሩ ነው ያሉት። ትንቢት ፍለጋ ብዙ መንገድ እየሄዱ ነው ያሉት። ወገኖቼ እግዚአብሔር ከስትንፋሳችሁ ይልቅ ቅርብ ነው። አይናችሁን ይከፍተዋል፣ አይናችሁን ያበረዋል። ኢየሱስ ብዙ ሰዎች አይናቸው ስላልተከፈተ ዓለማቸውን ለይተው ስላላወቁ፣ ዓለማችሁ ስል መንፈሳዊ ዓለምን እያልኩ ነው። ስለ መንፈሳዊ ዓለም ነው የምናገረው፣ ስለ እግዚአብሔር ዓለም ነው፣ ስለ መንግሥተ ሰማይ ነው እያወራሁ ያለሁት። ዓለማችንን ካላወቅ ነው የምንቀዳው ከጨለመው ዓለም ይሆናል። በሌላ አማርኛ ሕይወታችን በእግዚአብሔር ተጀምሯል፣ ፍጻሜያችን ግን በሰይጣን ይሆናል። ንግግራችን በእግዚአብሔር ይጀምራል፣ መጨረሻችን ግን በሰይጣን ይሆናል። ስለዚህ የልባችን አይኖች ሲበሩ ይሄን ነገር ሁሉ ቅርጽ ያስይዝልናል። ኢየሱስ ጌታ ነው። ስለዚህ የእውነት ነው የምላችሁ፣ ቅድም ፓስተር ሲናገር ተቀራረቡ። አንድን ሰው ምናልባት ሩቅ ሆኖ ስታዩት አታውቁትም፣ ስትቀርቡት ግን በጣም የሚገርም የህይወት ኳሊቲ ያለው አለ። እውነቱን ነው። አንዳንድ ጊዜ ቀርበን ወይም ተቀራርበን ያንን ሰው ማወቅ ይሻለናል በኢንፎርሜሽን ከምናውቀው።
እንዲ ነው የሚል ግምት ይዘን በግምት ህይወታችንን ያንን ሰው በቃ ርቀነው ከመንቀር አውቀነው ማንነቱን አውቀን ችግር ካለበት አስተካክለነው አብሮን ገንዘባችንን ማድረግ እንችላለን። ኢየሱስ ጌታ ነው። ስለዚህ ዛሬ እውነት ነግራችኋለሁ፣ አይኖቻችሁ ሲበሩ ብቻ የእግዚአብሔር ዓለም ምን እንደሚፈልግ የእግዚአብሔር ዓለም የህይወት ኳሊቲ ምን እንደሆነ ማወቅ ትችላላችሁ። ክብር ለኢየሱስ ይሁን። እስኪ አንድ ሰው አሜን ይበል። እስኪ የልቦና አይኖቼ ይበራሉ በሉ። እስኪ አይኖቻችን ሲበሩ የከበረውን ነገር እናውቃለን። ከዚህ ዓለም ይልቅ የእግዚአብሔር ዓለም ይሻላል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መንፈሳዊ ነገር በዚህም ዓለም ደግሞም ሊመጣም ባለው ዓለም ምን ይላል አለ ይጠቅማል። መንፈሳዊ ዓለም ብቻ ነው ወይም መንፈሳዊ ነገር ብቻ ነው የሚጠቅመን? የእግዚአብሔር ቃል ብቻ ነው በዛኛውም በዚህኛውም ዓለም ህይወታችንን የሚሰራ? ስለዚህ የከበረውን ነገር ከተዋረደው መለየት እንድንችል የሚያስችለን ነገር ምንድነው ሲባል አይናችን ሲበራ ብቻ ነው። የተዋረደውን ነገር ንቀን ማለፍ እንድንችል የሚያስችለን አይናችን ሲከፈት ብቻ ነው። ኢየሱስ ጌታ ነው። ሌላኛው አፋችን እንደ እግዚአብሔር አፍ ይሆናል፣ ንግግራችን እንደ እግዚአብሔር ንግግር ይሆናል። ብዙ ጊዜ ሰዎች የግብጽ ህይወት ነው ያላቸው። የግብጽ ህይወት ታውቃላችሁ፣ በጣዖት የተያዘ በጨለማ ሮንግ በሆነ የህይወት ስርዓት የተያዙ ሰዎች የሚኖሩበት ነው። ግብጽ ማለት አህዛብ ዓለም ማለት ነው። ንግግራቸው ሊሆን ይችላል ተስፋ የለበትም፣ ንግግራቸው ሊሆን ይችላል የሆነ ነጋቸውን በቃ ታላቅ እንደሆኑ የሚያምኑ አይደሉም። አይናቸው ስላልተከፈተ ነው እንደዚህ አይነት ሰዎች የሚቸገሩት። ስለዚህ ወገኖቼ አይናችን ሲበራ አፋችን እንደ እግዚአብሔር አፍ ይሆናል ስንል የምንናገረው ቃል ሁሉ እንደ እግዚአብሔር ይሆናል። የጽድቅን ቃል እንናገራለን፣ የእምነትን ቃል እናውጃለን፣ የተስፋን ቃል እናውጃለን። ኢየሱስ ጌታ ነው። ዛሬ በኢየሱስ ስም አይናችን እንደገና ይከፈታል። ሃሌሉያ። ይሄንን ደግሞ ስናይ እስቲ ሉቃስ የሉቃስ ወንጌል ምዕራፍ 18 ላይ የእግዚአብሔር ቃል የሚለውን ሐሳብ ላሳያችሁ። የሉቃስ ወንጌል ምዕራፍ 18 ቁጥር 35 ላይ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም በል ዝም እንዲል ገሰጹት። እርሱም ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን እንዳደርግለት ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው ይላል። ኢየሱስም እይ እምነትህ አድኖሃል አለው ይላል። ኢየሱስ ክርስቶስ ጌታ ነው። እስኪ አንድ ሰው አሜን ይበል። እምነት ምን ብሎሃል? አድኖሃል። በዚያም ጊዜም አየ፣ እግዚአብሔርንም እያከበረ ምን አደረገው ይላል? ተመለሰ ይላል፣ ተከተለው ይላል። አይኑ የበራለት ሰው ይከተለዋል። ተከተለው። ህዝቡም ሁሉ አይተው እግዚአብሔርን ምን አደረጉ? መጀመሪያ ዝም በል ይሉት የነበሩት ህዝቡ አይተው ምን አደረጉት? እግዚአብሔርን አመሰገኑ ይላል። ኢየሱስ ጌታ ነው። እንግዲህ ይሄ ሰው አይታችሁት ከሆነ ብዙ ጊዜ ያው እንግዲህ ተሰብኮናል። ስለዚህ ሰው ብዙ ታሪኩን እናውቃለን። ግን ይሄ ሰውዬ የገባው አንድ ነገር ነው። ዝም በል የሚለው አትጩ የሚለውን ማንኛውንም ድምፅ አልሰማም ብሎ አብዝቶ ጮኸ ይላል። እኔ ልንገራችሁ፣ አብዝታችሁ በጮኋችሁ ጊዜ በእናንተና በችግራችሁ መካከል ኢየሱስ ጣልቃ ይገባል። ጩኸታችሁ ደግሞ በችግራችሁና በኢየሱስ መካከል አልፎ ሲሰማ ኢየሱስ ሲመጣ አይናችሁን ይከፍተዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ ነገር ነው ከዚህ ሰው የሚገባን፣ በኢየሱስና በጩኸቱ መካከል ልዩነቶችን ሳይፈራ ዝም በል የሚሉትን አትጩ የሚሉትን አልፎ ጥሶ ወደ ኢየሱስ ድምፁን በማሰማቱ ኢየሱስ ምን እንዳደርግልህ ትወዳለህ አለው። ኢየሱስን አቆመው። ኢየሱስን ምን እንዲፈልግ እንዲጠይቅ ያደረገው የበርጦሎሜዎስ ጩኸት ነው። የእርሱ ጩኸት ነው ሕይወቱ ኢየሱስን ያቆመው።
በቆመ ጊዜ ግን አይ ዘንድ የሚል ነገር ደሞ ተናገረ ኢየሱስ ጌታ ነው አንዳንድ ጊዜ መንፈሳዊ ያለ ምን እንደምትፈልጉና አንተ ሬዲ ካልሆናችሁ ምን እንዳደርግልህ ተወዳለ ሲላችሁ ምናልባት የምታውቁት ነገር ወይም ደሞ ለመናገር እንኳን ድንግዝግዝ ትላላችሁ ግን ሬዲ ከሆናችሁ ይሄ ሰው በመንገድ ዳር ቁጭ ብሏል ግን እንግዳ ነገር ሰማ የሰማውን ኢንፎርሜሽን ጠየቀ ምንድነው ሲል አይ የናዝሬቱ ኢየሱስ በዚህ ያልፋል ሲባል አንድ ነገር ገባው የሱ ችግር ያለ ይሄኛው ፐርሰን ያለፈ ነው ኖ እኔ እግዚአብሔርን መተላለፍ የለብኝም ብሎ አብዝቶ ጮኸ ይላል የልቡን አይኖቹ እንዲከፈቱ ማየት እንዲችል ሙሉ ሰው እንዲሆን ህመም ከሱ ላይ እንዲነሳ ኢየሱስ ጌታ ነው ዛሬ በኢየሱስም ከተያዝንበትና ከተገደብንበት ነገር እግዚአብሔር አይኖቻችንን በመክፈት ወደ ድል ያመጣናል ወደ ታላቅነት ያመጣችኋል ወደ ንግስና ያመጣችኋል ወደ ከበረ ህይወት ያመጣችኋል እስኪ አንድ ሰው አይኔ ይበራል በል እስኪ አይኔ ይከፈታል በሉ ታላቅነቴን አያለው በሉ ንግስናዬን አያለው በሉ የከበርኩ ሰው ነኝ በሉ የእግዚአብሔር ልጅ ነኝ በሉ ኢየሱስ ክርስቶስ ጌታ ነው ይሄንን የምናውቀው አይናችን ሲበራ ብቻ ነው አይናችን ሲከፈት ብቻ ነው የልቦን አይኖቻችን ካልበሩ ወገኖቼ በብዙ ችግር ውስጥ ነው ምን ኖሮ ብዙ ችግር ነው በህይወታችን ላይ የሚመጣው ችግሮቻችሁን ከህይወታችሁ መሻር ከፈለጋችሁ ሁል ጊዜ ማሰብ ያለባችሁ ከችግሩ ጋር አይደለም ፋይት ማድረግ ያለብን አይናችን እንዲበራ ነው አይናችን እንዲከፈት ነው መጸለይ ያለብን ኢየሱስ ጌታ ነው ተመልከቱ እኛ በክርስቶስ የእግዚአብሔር ልጆች ተደርገናል ጤንነት ለኛ ተገብቶ በተለያየ በሽታ ህይወታችንን ሲመታው ጠላት ባለጠግነትና ክብር ለኛ ተገብቶ በብዙ ጉስቆልናና ድህነት ጠላት ህይወታችንን ሲመታው አይናችን ካልበራ በስተቀር ችግሩ እግዚአብሔር ጋር አይደለም አይናችን ግን ከበራ አይናችን ከተከፈተ ቁልፉ የቱ ጋር እንዳለ እናውቀዋል ኢየሱስ ጌታ ነው እውነት እላችኋለሁ ባለጠግነት ገንዘብ አይደለም መንገድ ነው ይሄንን መንገድ ትገናኙት ዘንድ አይናችሁ በኢየሱስ ስም ይከፈት ይሄ ወደ ኒው ዌስት የሚወስድ ነው አይደለ ወደዚህ ደሞ ወደ ኤድመንስ ከሆነ ወደዚህ ነው አይናችሁ ካልበራ በስተቀር በዚህ በአራተኛው መንገድ ልትሄዱ ትችላላችሁ አይናችሁ ሲበራ ነው ጂፒኤሳችሁን ማስተካከላችሁን አይናችሁ እየተከፈተ ያያችሁ የምትሄዱት ባለጠግነት መንገድ ነው ወገኖቼ መንፈስ ነው ይሄንን መንፈሳዊ መንገድ ታገኙ ዘንድ አይናችሁ መከፈት መቻል አለበት እኔ የእውነት ነው ማለት መንገድ ስለሆነ መንፈሳዊ ነገርን ለይተን ለማወቅ አሁንም ያስፈልገን የውስጥ አይኖቻችን መብራት አለባቸው አይናችን ሲበራ ለካ ነገሩ ቅርብ ነው ለካ የነገሩን መፍትሄ እናገኘዋለን ግልጽ ነው ኢየሱስ ጌታ ነው አይናችን ካልበራ ግን በጣም በቃ መፍትሄው ሩቅ ነው ለኛ በብዙ ችግር ውስጥ ህይወታችን ብዙ ዋጋ እንከፍላለን ክብር ለኢየሱስ ይሁን እስኪ አጠገባችሁ ያለውን ሰው ዛሬ አይን ይከፈት በሉት እስኪ የልቦና አይኖች ይከፈቱ በሉት እስኪ አይኖች የሚከፈቱት በሉት እስኪ በእግዚአብሔር ቃል ዕውቀት ነው በሉት አይኖች ሲበሩ በሉት እስኪ እንቅልፍ ካንተ ይወሰዳል በለው ስንፍና ካንተ ይወሰዳል በለው መሰልቸት ካንተ ይወሰዳል በለው ፍርሃት ካንተ ይወሰዳል በለው ለዘላለም በኢየሱስም አይናችን ይከፈታል የእግዚአብሔር ቃል አይናችንን ሲከፍተው ከኛ ስንፍና ይሸሻል አሜን ከኛ ፍርሃት ይሸሻል አሜን አይናችን በእግዚአብሔር ቃል ሲከፈት አይናችንን ያለ እግዚአብሔር ቃል የሚከፍተው ምንም ነገር የለም ወገኖቼ ጉዳዩ ያለው ፍርሃትና ወግ ባህል ላይ አይደለም ሚስጥሩ ያለው የእግዚአብሔር ቃል ምን ይላል ይሄንን ለይተን ስናውቅ ብቻ ነው አይናችን ከበራ ሁሉን አጥርተን እናያለን ሁሉ ለኛ ቀላል ነው መሮጥ ብትፈልጉ በምትፈልጉትና ውስጣችሁ ባለው የስፒድ መጠልክ መሮጥ እንድትችሉ የሚያረጋችሁ የአይናችሁ ብርሃን ብቻ ነው አይኑ ያልበራለትና የታወረ ሰው እንደሚገባ መራመድ እንኳን አይችልም እንኳን ሊሮጥ ወገኖቼ እግዚአብሔር ምስክሬ ይህ አመት እግዚአብሔር በፍቅር እግዚአብሔር በሚገርም እርስ በርስ መዋደድ እንደሚዋጀን በእምነት አውጀናል አይደለ በፍቅር ነው አይደለ ምን ተዋወቀ እውነት ውሸት ይሄንን እውነት ለማድረግ ከፈለጋችሁ አሁንም ጠንቅቄ እኔ ለምናችኋለሁ በእግዚአብሔር ፍቅር አይናችሁ ሲከፈት ነው
አይናችሁ ሲከፈት ወንድማችሁ ምን ያህል ለናንተ እንደሚጠቅማችሁ ታውቃላችሁ። ምን ያህል ቫልዩ እንዳለው ወንድማችሁ አጠገባችሁ ያለው ሰው ምን ያህል ዋጋ እንዳለው ያን ይገባችኋል። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይበል። እስኪ አንድ ሰው አሜን ይበል። እስኪ አጠገብ ያለውን ሰው ወድሃለሁ በለው። እስኪ በቃ አማራጭ ስለሌለኝ ብቻ ዛሬ ወድሃለሁ በለው። በቃ ምንም አማራጭ የለንም፣ ምርጫ የለንም። እግዚአብሔር እንዲሰራ ከተፈለገ እውነቴን ነው የምላችሁ፣ እግዚአብሔር ሁሌም የሚሰራው ከላይ ወደ ጎን ነው። ሲገባችሁ ትነግሩኛላችሁ። እግዚአብሔር ከላይ ወደ ጎን ነው የሚሰራው። ኤል ነው አሰራሩ፣ የእግዚአብሔር አሰራር። በሚያስፈልገኝ ነገር መንፈሳዊ መለቀቅ ካስፈለገኝ ፓስተር ጋር መጥቼ እጅ እስካልጫነልኝ እስካልጸልየልኝ ድረስ እንዴት ይሆናል? እሱ ጋር ያለውን መንፈሳዊ ነገር ለመካፈል እሱን ጠልቼ ጌታ ሆይ ጌታ ሆይ ብል እዚህ ጋር ይመጣል እንዴ? አይመጣም። በዚህ ዘመን ደግሞ ታውቃላችሁ ብዙ ቸርቾች ፓስተሮቻቸውን ይጠላሉ። እውነት ውሸት? ከውጪ ነብይ ሲመጣ ብቻ በቃ ሽር ነው የሚሉት ማለት ነው። አንዳንድ ነገር ስናገራችሁ በፍቅር እንደው ተረዱኝ ማለት ጉርምስናው ምናምን ፍንዳታነት ምናምን እንዳርጋችሁ እንዳታስቡ። በዘመናት የሸመገለው እግዚአብሔር በውስጥ ያለ እኔ ይህንን ነው የማውቀው። በቀንነት ነው እኔ የማወራው ያው እግዚአብሔርን። አንዳንድ ነገር ስናገር አይን በመከፈት አቅጣጫ እንዲህ ነው እንዲህ ነው በድፍረት ስናገር ራይት ስለሆነ ስለገባኝ እንጂ ማን ለመናቅ ራይት የለኝም። እንዲሁ ይሄ ልጅ ግን ንግግሩ ምናምን ብላም ብላ እንትን እንዳትሞኝ በጣም ወዳችኋለሁ። ምንም ሞቲቭ የለኝም። ግን እውነቱ አንድ ነገር ነው። አጠገቤ ያለውን ሰው እስካልወደድከው ድረስ አጠገቤ ያለው ሰው ውስጥ ያለውን ጸጋ እስካልተቀበልከ ድረስ ከእግዚአብሔር ዘንድ ምን ታገኛለህ? የምታየውን ወንድምህን ካልወደድክ ያላየውን እግዚአብሔርን ወድሃለሁ ብትል አንተ እውነተኛ ነህ? አይመጣ። ስለዚህ አይናችን ሲበራ ነው የሰው ዋጋ ምን ያህል እንደሆነ የምናውቀው። አይናችን ሲከፈት ብቻ ነው። ሲምፕል የሆኑ ንግግሮች አንዳንድ ጊዜ ይጎዱናል። አይናችን ስላልበሩ እኮ ነው። አንዳንድ ጊዜም ደግሞ በቃ የሰዎችን እንትን አልፈን መጉዳት እንፈልጋለን። አይናችን ስላልበራ ነው። ገንዘብ አድርገው እንጂ ማንንም አትናቀው፣ ውደደው፣ አክብረው። ኢየሱስ ጌታ ነው። አይናችን ይበራል። ሃሌሉያ። ስለዚህ በጩኸት አይናችን መከፈት አለበት። ልክ ስንጮ ወደ እግዚአብሔር በእግዚአብሔር ፊት ስንጸልይ ጌታ ሆይ አይኖቼን አብራ ብለን ስንል ያኔ አይናችንን ይከፍተዋል ጌታ። አይናችን ካልተከፈተ የሚሆን ነገር የለም። ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይበል። እስኪ አይኔ ይከፈታል በሉ። እስኪ አይኔን የሚከፍት እግዚአብሔር ነው በሉ። ሃሌሉያ። እግዚአብሔር እንኳን አይናችንን ሊከፍት ካስፈለገ ወገኖቼ እርሱን መፍራት አለብን። እርሱን ማክበር አለብን። እርሱን መውደድ አለብን። አይንን የሚከፍት እሱ ነው። ያለ እርሱ አይን ከፋች የለም። ታውቃላችሁ፣ ያለ እርሱ አይን ከፋች የለም ማለት በራይት መንገድ ማለት ነው። በሮንግ ሞቲቭ የሚከፍቱ እንዳሉ እናውቃለን። ሰይጣን አይን ይከፍታል። ሴቲቱን በዘፍጥረት ምዕራፍ 3 ላይ ዳጁ ስታዩ አይኗን ከፈተው። አይኗን ሲከፍተው ያ ፍሬ ሞት አለበት፣ ነገር ግን ለአይን ያማረ እንዲሆን አየችው፣ ለመብላት የሚያስጎመዥ። በሌላ አማርኛ በቃል ሰይጣን እያወራት ሔዋንን አይኗን ከፈተው። በተሳሳተ በጨለማ ሮንግ በሆነ ከእግዚአብሔር ተቃራኒ ወደ ሆነ ህይወት አይኗን ከፈተው። ዛሬ በኢየሱስ ስም በጽድቅ አይናችንን እግዚአብሔር ይከፈት። እስኪ አሜን በሉ። እርሱን በመፍራት እግዚአብሔር አይናችንን ይክፈት። እግዚአብሔርን መፍራት ማለት ለእግዚአብሔር ሳያቋርጡ መቅደስ ሆኖ መሰራት ማለት ነው። ሳያቋርጡ መቅደስ ሆኖ መሰራት የእግዚአብሔር ሪል ማደሪያው እውነተኛ ንጹህ ቤት መሆን ማለት ነው። እለት እለት ራሳችንን በደሙ እያነጻን በእግዚአብሔር ቃል እያነጻን መቅደስ ወደ መሆን በሙላት የእግዚአብሔር ማደሪያ የእግዚአብሔር መጠቀሚያ ወደ መሆን ማንነት መሰራት ማለት ነው። እግዚአብሔር መፍራት መንቀጥቀጥ አይደለም ወገኖቼ፣ ለህልውና። ቅድም አሁን ኳየሮች ሲዘምሩ አይታችኋል አይደለ? የሆነ እንግዳ መንፈስ መጣ፣ የሆነ የተለየ እኔ ሴንስ አረገው ነበረ። የእውነት ነው ምላችሁ፣
በእግዚአብሔር ፊት አንዱነት ልንገራችሁ እዚህ ጋር ሆኜ ያመለኩኝ በስለመንፈስ ቅዱስ እየዘመሩ እኔ አንበሳ ነበርማየው ወንድ አንበሳ ማለት ነው ኢየሱስ ጌታ ነው እስኪ አንድ ሰው አሜን ይበል የናዝሬቱ ኢየሱስ አንበሳው ሃሌሉያ ለካ የጌቶች ሁሉ ጌታ በዚህ ይመለካል አየ እኛ ሌላ ሐሳብ ውስጥ ነው ያለነው ግን በእውነት ስናመልከው መንፈስ ሲኖር ግን አንበሳውን ታየዋለ ኢየሱስ ይባረክ እስኪ አንድ ሰው አሜን ይበል እና እኔ ገርሞኝ አስብ ነበር ዋው አያችሁ ስለመንፈስ ቅዱስ ሲዘምሩ በጣም ነው እኔ ውስጤ በቃ እንትን ያደረገው ተች የተደረገው ክብር ለኢየሱስ ይሁን ዝም ብሎ አይመጣም በፍቅር በመያዝ በመጾም በመጸለይ እንዲህ አይነት መንፈስ ይገለጣል ክብር ለኢየሱስ ይሁን ግን መንፈሳዊ አክቲቪቲዎች በተቋረጡበት ሁኔታ ምንም ነገር ግን አናይም መንገዱ ተዘጋ ማለት ነው መንገዱ ግን በዛ ውስጥ ነው ያለው ሳጣቋረጡ መጸለይ ይሁንላችሁ ሳጣቋረጡ ማንበብ ሳጣቋረጡ ቃሉን ማሰብ ኢየሱስ ጌታ ነው እስኪ አንድ ሰው አሜን ይበል ስለዚህ በቃ ለህልውናው እውቅና መስጠት ለፕረዘንሱ ለተገኘው እግዚአብሔር እውቅና መስጠት እኔ በጣም በህይወቴ ብዙ ጊዜ አጋጥሞኛል ቃል ምሞት መስሎኝ ማለት ነው እየተጸለይ የጸለይን ምሞት በቃ መሄዱሉ የመሰለኝ በጣም ተደጋጋሚ ብዙ ጊዜዎች ነበሩ ኃይለኛ የእግዚአብሔር ፍርሃት ወድቆ ማለት ነው በማከላችን የምሬን ነው ማለት ይሄ የሚሆነው የውስጥ አይኖቻችን ሲከፈቱ የምናመልከውን ስናውቅ ማለት ምን ዘምርለት ማን እንደሆነ ሲገባን ያኔ በትክክል ህልውናውን ሴንስ ማድረግ እንጀምራለን ኢየሱስ ጌታ ነው እስኪ አሜን በሉ እስኪ መንፈስ ቅዱስ ሆይ በሉ እስኪ አይኖቼን ክፈት በሉት አይኖቼን አብራ በሉት መጽሐፍ ቅዱስ ሲናገር በመዝሙር 13 ቁጥር 4 ላይ ለሞት እንዳልተኛ አይኖቼን ምን በላለ አብራ ለሞት ምን እንዳልል እንዳልተኛ ወገኖች አይናችን ካልበራ ሞት ከኛ ጋር ይመጣል ሞት በእኛ ህይወት ላይ አቅም ያገኛል ሞት ከእግዚአብሔር መለየት ማለት ነው ሞት ስለዚህ ምን አለ ዳዊት ለሞት እንዳልተኛ አይኖቼን ምን በላለ አብራ ለሞት የሚሆን የህይወት ስርዓቶች በህይወቴ ላይ ተጽኖ እንዳይፈጥሩብኝ አይኖቼን ክፈት አስቀድሜ አታክ እንዳያደርጉኝ እንድከላከላቸው አስቀድሜ ከህይወቴ ላይ እንሽራቸው ለሞት የሚያስተኙኝን ነገሮች ሁሉ እንድቃወማቸው አይኖቼን ምን በላለ አብራ አይኖቼን ምን በል አብራ አይን ወሳኝነት አለ ወገኖቼ የሰውነት ክፍሎቻችን ሁሉ ጤነኛ እንዲሆኑ ከፈለግን ቀድሜ አይኖቻችን ነው መብራት መቻል ያለባቸው አይናችን ከበራ ሌላው ቀላል ነው ኢየሱስ ጌታ ነው ዘፍጥረት 21 ቁጥር 15 አብርሃምም ማልዶ ተነሳ እንጀራውንም ወሰደ የውሃ ቁማዳውንም ለአጋር በትከሻው አሸከማት ብላቴናውንም ሰጥቶ አስወጣት እርሷም ሄደች በቤርሳቤህም ምድረ በዳ ተቅበዘበዘች ውሃውም ከአቁማዳው አለቀ ብላቴናውንም ከአንድ ቁጥቋጦ በታች ጣለችው እርሷም ሄደች ብላቴናውም ሲሞት አላይም ብላ ቀስት ተወርውሮ እንደሚደርስበት ያህል ርቃ በአንጻሩ ተቀመጠች ፊት ለፊትም ተቀመጠች ቃሏንም አሰምታ ምን አደረገች አለ አለቀሰች ቁጥር 17 ላይ እግዚአብሔርም የብላቴናውን ድምጽ ሰማ አይገርምም እሷ ነች የምታለቅሰው ግን እግዚአብሔር የማንን ድምጽ ሰማ ይላል የብላቴናውን እግዚአብሔር የልጆቹን ድምጽ ይሰማል አሜን በሉ ስለዚህ እግዚአብሔርም የብላቴናውን ድምጽ ሰማ የእግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምጽ ባለበት ስፍራ ሰምቷል። አትፍሪ። ተነሺ ብላቴናውንም አንሺ። እጅሽንም በእርሱ አጽኚው። ትልቅ ሕዝብም አደርገዋለሁና። ቀጥሎ ቁጥር 19 ላይ እግዚአብሔርም አይኗን ምን አደረገላት ይላል? ከፈተላት። ወገኖቼ ለቅሶ ከህይወታችን የሚቆመው አይናችን ሲበራ ነው። አሜን። ማልቀስ ከህይወታችን እየዬ ከህይወታችን የሚቆሙ አይናችን ሲከፈት እቺ ሴት ምንጭ አጠገቧ አለ እናንተ ሄዳችሁ ሐሳቡን ይሁን ምንጭ አጠገቧ ነው ያለው ግን አታውቅም
አጠገቧ መፍትሄ አለ ግን አታውቅም አይኗ ስለጨለመ ስለማታይ ብላቴናውን ያንድ ቀስት ውርወራ ያhall አስቀምጣ ሲሞት አላይም ብላ ይላል መጽሐፍ በርቀት ሆነ አለቀሰች ስታለቀስሷ እግዚአብሔር የሷን ጩኸት አይደለም የሰማው እግዚአብሔር የብላቴናውን ድምጽ ሰማ ይላል የህፃኑን ጩኸት ሰማና መልአክ ላከ ሲመጣ ወላ ትንቢት ሁሉ ተናገረ ኢየሱስ ጌታ አለ ታላቅ ዝብ ይሆናል አለ ገብር ለኢየሱስ ይሆን እናንተ ዛሬ የምታለቅሱ አይናችሁ ስላልተከፈተ ነው ግን እናንተ ታላቅ ዝቦች ናችሁ በብዙ ችግር ውስጥ ያላችሁ ዛሬ ነግራችኋለሁ አይናችሁ ስላልበራ ነው ግን ጌታ በዘመናችሁ ታላቅነትን ይገልጥባችኋል ክብር ለኢየሱስ ይሁን ወገኖቼ እቺ ሴት አጠገቧ ምንጭ አለ ግን ታውራለችና አታይ የሚገርማችሁ ግን እግዚአብሔር አይኖቿን ከፈተ ይላል አይኗን ሲከፍተው ምንጯን አገኘችው ዛሬ ከምንጫችሁ ጋር ትገናኛላችሁ ዛሬ እግዚአብሔር ካየላችሁ ክብር ጋር ትገናኛላችሁ እግዚአብሔር ካየላችሁ ርስት ጋር ትገናኛላችሁ እስኪ አንድ ሰው ዛሬ እገናኛለሁ ይበል እስኪ በቃ ከክብራችሁ ከታላቅነታችሁ ጋር ከንግስናችሁ ከድላችሁ ጋር ትገናኛላችሁ አይናችሁ ሲበራ ለቅሶ የቆመው በአጋር ህይወት አይኗ ሲከፈት ብቻ ነው አይኗ ካልተከፈተ ልጇ ነው እያለቀሰች ነው ያለችው ዛሬ ከለቅሶ ህይወት እግዚአብሔር ያወጣናል በቃ ወደ ዝማሬ ህይወታችንን ክብር ለኢየሱስ ይሁን እስኪ አንድ ሰው በህይወቴ ማልቀስን ከዚህ በኋላ አቆማለሁ ይበል እስኪ ምክንያቱም አይኔ ይበራል በሉ እግዚአብሔር አይኔን ይከፍታል በሉ እግዚአብሔር አይኔን ያበራል በሉ ኢየሱስ ክርስቶስ ጌታ ነው አይኗ ሲበራ ለቅሶ ቆመ ሐዘን ቆመ ተሰበረ የመጨረሻውን ሐሳብ ላሳያችሁ ሰዓት ለመጨረስ ስለሚገባኝ ሉቃስ ወንጌል ምዕራፍ 24 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል የመጨረሻው ምዕራፍ ቁጥር 30 ላይ ይሄ ቃል ማለት በህይወታችን ፒለርስ ነው በቃ ወሳኝ የሆነ እኔ በጣም ነው ተችም ደረገው በዚህ ነገር እዩ ቁጥር 30 ላይ እንደዚህ አለ ከላይ ያለውን ሐሳብ እናንተ ማየት ትችላላችሁ ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውንም አንስቶ ባረከ ቆርሶም ሰጣቸው አይናቸው ምን አደረገ አለ ተከፈተ ሃሌሉያ አወቁትም እርሱም ከእነርሱ ምን አደረገ ይላል ተሰወረ ይላል የሚፈልገው አንድ ነገር ነው አይናቸው እንዲበራ ማንነቱን እንዲያውቁት ነው የፈለገው ከዛ በኋላ ሄደ ጌታ ይመስገን እነኚህ ሰዎች በጣም ይገርማሉ ቀን ላይ ገና ሳይመሽ አብረውት እየጓዙ ነበር አብሯቸው ያለው ኢየሱስ ነው ግን ስለ ኢየሱስ ይነግሩታል አይናቸው አያይማ ልባቸው ጠውልጓል እምነታቸው ደክሟል ከተስፋ ቃሉ ከተናገራቸው ከመዝሙር ከእግዚአብሔር ቃል በቃ ከመዝሙራው ዳዊት ከእግዚአብሔር ቃል እየጠቀሰ የሚያስተምራቸው የነበረው ነገር ሁሉ ረስተውታል ኢየሱስ ጌታ ነው ዛሬ ከቃል ፈቀቅ ያላችሁ በኢየሱስም አይናችሁ ይከፈት እሚገርመው አንድ ነገር ነው እዚህ ጋር አብሯቸው ማታ ስለመሸ ባከነ ደርስ ይሉት አብሯቸው አደረ ይላል ከዛ በኋላ ማታ ላይ ራት ሲበሉ ጸዋውን ማንስቶ ራቱን እንጀራውን ማንስቶ አመሰገነና ጸልዮ ሲሰጣቸው ሲበሉ አይናቸው ተከፈተ እንዴት ይሆናል ሰው ባፉን ምግብ በልቶ እንዴት አይኑ ይከፈታል ኢየሱስ ጌታ ነው ወገኖቼ የምንበላው የጌታ ራት አይናችንን ይከፍታል የምንበላው የእግዚአብሔር ቃል ለተለት የምንመገበው አይናችንን ይከፍታል የሚገርመው አይናችን ሲከፈት ጌታን ነው የምናውቀው አወቁትም ይላል እንዴ እርሱ ነው ለካ ተገርመው ማለት ነው ክብር ለኢየሱስ ይሁን ክብር ለጌታ ይሁን የሚገርመው እንዴ አለ አይናቸውም ተከፈተ አወቁትም እርሱም ከነርሱ ተሰወረ እርስ በርሳቸው በመንገድ ሲናገረን መጻፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ በዚያችም ሰዓት ተነስተው ወደ ኢየሩሳሌምም ተመለሱ 11ዱና ከነርሱ ጋርም የነበሩትም ጌታ በእውነት ተነስተዋል ለስምዖንም ታይቷል እያሉ በአንድም ተሰብስበው ምን አደረጉ አገኙአቸው ይላል ኢየሱስ ክርስቶስ ጌታ ነው ቀጠሉ ለመመስከር ነው የሄዱት ወንጌል ለመመስከር የኢየሱስን ጌትነትና አዳኝነት ለማውራት አይነ መከፈት መቻል አለበት በኢሞሽናል የሚሆን አይደለም መብላት ያለብህ ነገር አለ ኢየሱስ ጌታ ነው ሳምቲንግ የሆነ ነገር ጌን ካደረክ የእግዚአብሔርን ነገር በቃ ተከፍተ ተቀራለ በቃ በኢየሱስም የናንተ ነገር አይዘጋም አሜን
መንፈሳዊ ዓለማችሁ አይዘጋም። መንፈሳዊ ዓለማችሁ ይከፈታል። የልቦና አይኖቻችሁ ይከፈታል። ዘማሪዎች እግዚአብሔር ግጥም ይሰጣቸዋል። ዜማ ይለቀላቸዋል። አገልጋዮች ጸጋ ይለቀቅላቸዋል። በኢየሱስም የእግዚአብሔር ጥበብ ይለቀቅላቸዋል። ቢዝነስ የምትሰሩ እግዚአብሔር ጥበብ ይሰጣቸዋል። እስኪ ቆመን እንጸልያለን።